መቅዲ ለመጀመሪያ ጊዜ ስለ ትዳሯ መፍረስ ተናገረች። አንሶ ላይ ተካፈፍኩት አፍቅር ያገባሁት አክብር ያገባሁት ባለቤቴ ነው። የሮፍናን 3 የተሰኘው 3 ሙዚቃ ግጥም እያነጋገረ ነው። ኤንድ ሶፊያ ሽባባው ለተመልካቾቹ ስለኔ በጭራሽ እንዳታዝኑ አለች። እኔ ጠይቄ ማላቅ I don't really care ስለማንኛውም ብሄር ሌሎችም እኔ ፍራኦል ለማነኝ ቀጠና ኒውስ እንደምን አመሻችሁ ካሜራው ለካዛ ነው እንደምን አመሻችሁ ፍራኦል ለማነኝ ከቀጠና ኒውስ ዛሬ ቱዴይ ብዙ ዜናዎች ይዘናል ኦፍ ኮርስ እኔ ፍራኦል ለማነኝ ሁሉንም አቀርብላችኋለሁ ወደ መጀመሪያው ዜናችን የሞጋቾች ፈርጧ መቅደስ ጸጋዬ ለመጀመሪያ ጊዜ ስለ ትዳሯ መፍረስና ስለ ዝም አንልም ውዝግቦች ተናገረች ትዳርሽ ቤትሽ ሲፈርስ ጓደኞችሽ ካጠገብሽ ሳይኖሩ ሲቀሩ ባዶሽን ትጥቆሚ እንዴት ያለሽ አርቲስቶች ምን አላችሁ ኢንኮመን የተቀነሰ እድሜ and የፈረሰ ትዳር አሁንም የማነሳት አርቲስት ታሪኳ ብዙ ከዚህ የዘለለ አይደለም መቅደስ ጸጋዬ ከዝም አለልምና ዝም አንልም ከሚባሉ ኮንፊውዚንግ ውዝግቦች ወዲ ብዙ ድምጿ ሳይሰማ የቆየች ቢሆንም አሁን ግን ኢዚ ቲዩብ በተባለ ጣቢያ ወጣ ስለ ትዳሯ መፍረስ ስለ እነዚህ ሁለት አወዘጋቢ ድራማዎች አስተያየት ሰጥታለች ዝም አለልምና ዝም አንልም እንቅስቃሴ መከፈል በኋላ መቅደስ ጸጋዬ ገብረሰዶምን አልቃወምም አለችም ስለዚህም አንልምና ስለዚህም አለልም የተሰኙት አብዮቶች ለይቶ ለመናገር ያህል ዝም አንልም የሚባሉ አብዮት ይገረም ደጀን ሸዊት ከበደ ኤንድ መምህር ደጀንን ያቀፈ ሲሆን ስራውም ጠዋት ከማታ ስለጌ ማውራት ነው ኤንድ ስለጌ መጥፋት መስራት ነው አትሊስት እንግዲህ የተረዳሁት ዝም አለልም ደሞ በተቃራኒው መቅደስ ጸጋዬን ናርዶስ አዳኔን ሃናን ታሪክን ያዘ ሲሆን ትኩረቱ እንዲሆን የሚፈልገው ስለ ህፃናት መደፈር እንጂ ስለ ጌ ፈጽሞ ማንሳት አይፈልግም ይሄም ነው ያጋጫቸው ዝም አለልምና ዝም አንልምን ሰው ለምንድን ነው እንደ ተቃረበ ስም ያወጣው አም ሃቪንግ ሄድግ ከዛ የሐሳብ መከፈል በጣም አለ እዚህ ጉዳይ ላይ የወንድና ሴት ህፃናት መደፈርን ብቻ ሳይሆን ግብረሰዶምንም ቀላቅለን አብረን መስራት አለ ሚል ሐሳብ መጣ ያኔ በእኛ በኩል ያላ ነው ደሞ እኔ ጸደኒያ ዮሐንስ መንግስት አብነ ዲያቆን አንተነ ሸቱ አራታችን ቲሙን ሊድ ያደረገን የነበርን ሰዎች ነን እኛ ደሞ ምን አለን አሁን እኛ እዚህ ጋር የሴትና የወንድ ጻናት መደፈርን ነው ይዘን ይወጣ ነው ግብረሰዶም ደግሞ የራሱን የቻለ የምንቃወመው የራሱን የቻለ መንገድ ያለው ነገር ነው ሁለቱን ተቀላቀልናቸው ለህፃናቶቹ ቶሎ መምጣት የሚገባው ፍትህ ይዘገይብናል ስለዚህ በጀመርነው መንገድ እንጨርስ ይሄንን ከጨረስን በኋላ ደግሞ በዛኛው ደግሞ እንደ አዲስ ደግሞ ተዋቅረን እንቀጥላለን እሱ ችግሩ እንደሰማችሁት እነዚህም አንልም እዚህ የህፃናቶች ጥቃት ላይ የጌው ጉዳይ መቀላቀልም ሁለቱም እኩል መነሳት አለባቸው ሲሉ እነ መቅደስ ጸጋዬ ደግሞ አይ ለሁለቱም እንክፈለው ያ የተለያየ ሐሳብ ነው ይሄም የተለያየ ሐሳብ ነው ስለዚህ ከፍለን ብንንቀሳቀስ ይሻላል ሲሉ እነዛ ስለ ጌ ዛሬ ካላወራን አይሆንም ያሉበት ሁኔታ ነው የሚታየው ሪሊ ኢንትረስቲንግ በት ችግሩ ይሄ ብቻ ቢሆን እንዴት መልካም ነበር ችግሩ ግን ይሄ ብቻ አይደለም ችግሩ አርቲስት መቅደስ ጸጋዬን just because ይሄኛውን ርስ ከራሷ ርስ ጋር መቀላቀል ስላልፈለገች ተብሎ መነሳት ተጀመረ ከዛ ቡድን መነገር ተጀመረ መቅደስ ጸጋዬ የጌን ነገር እንደምደግፍ ኤንድ ራሷም ጌ እንደሆነች በኢየሱስ ስም ሌዝቢያን ሆና ነው ሌላ ሰው ወዳ ነው ወንድሞቼ በትንሹ ከሰባት ከስምንት ዓመት በላይ አብረን የበላን የጠጣን የኖረን ሰዎች ስለነበርን ከተወሰኑት ጋር ሁሉም ሳይሆኑ ከአንድ ለሶስቱ ጋር እንደዛ ስለነበርን ሰው ምን ያሰበ እንትን አለ ጓደኛማ ከሆኑ እውነታቸውን ነው ማለት ነው ስለሚያቋት ይሄ የሚወራው ወሬ እውነታቸውን ነው ማለት ነው ሁሉም ሰው ለምን ተሰብስቦ ባንድ ጎራ መጣ ስለዚህ እሷ እንደዚህ ስለምታራመድ ነው ማለት ነው የሚል የምታራመድ የተባለው ላይ ቀደም ከላይ የነገርኳችሁ ማለት ነው ያ ወሬ ከቀርበ ሰዎች ከተነሱ መቅደስ ጋር የምርም ሁለት ከላይ ያልኳቸው ነገሮች ነጭ የሚል እምነት መጣ ማለት ነው መቅደያችን የተፈተነችው ግን በዚህ ብቻ አይደለም በመሃልም ብዙ ወጪ ያወጣው ትልቅም ተብሎ የነበረው ትዳርዋ መፍረሱም ነው ይሄኛው ግን ከበደኝ ይሄኛው የህይወቴ አካል ነውና አንዱ የህይወት ሻካል ተቆርሶ ሲወጣ
ከባድ ነበርና ያ ነው ያ ተከባዱ ጊዜ ነበር የኔ እሱ ከባድ ነበር። ለትዳሯ መፍረስ ግማሹ ሌላ ወዳ ነው ግማሹ ሌዝቢያን ሆና ነው ቢልም መቅዲ ግን የተለያየ መንገድ ስለነበረ ነው ብላለች። ግን ጥያቄ አለኝ አጥብቀ ከጥያቄው በፊት ቀጠና ኒውስን ሰፖርት ለማድረግ ይሄን ቪዲዮ ላይክ አድርጉት። ላይክ ካረጋችሁት ብዙ ሰው የማየት እኛም በዚህ ሾው የመቀጥ ተስፋ ዳስ ዋይ ተስፋ ይኖረናል። እያለቀስኩ ነው ምለምናችሁ ምክንያቱም ብዙዎቻችሁ ይሄን ቪዲዮ ታዩታላችሁ ግን ምንም አክሽን አትወስዱም። ሶ እንረዳዳ ማለት ነው። ኦኬ ጥያቄ ምንድነው? ትዳር ውስጥ ተገብቶ ነው መንገድ የሚፈተሸው ወይስ መንገድ ተፈትሾ ነው ትዳር ውስጥ የሚገባው? ይሄን ይመልስልኝ ያለ ይመልስልኝ ካለ ኮሜንቱ ላይ ጻፉልኝ። መቅዲ እንደ ክርስቲያንነቷ በዚህ ሁሉ ውስጥ ያየችው የጠፋውን ስም የተበተነውን ገንዘብ የተሰበረው ልቧን ሳይሆን በዚህ ሁሉ ውስጥ ያየችው ክርስቶስን ነው። ኢየሱስ አልክ። ሄሎ ኢየሱስ። ግን እኔ በዚህ ሁሉ ነገር ውስጥ ማየው እግዚአብሔርን መክበር ነው። እግዚአብሔር በአንቺ ላይ ሊከብር ሲፈልግ የሱን ኃይል ሊያሳይሽ ሲፈልግ ሁሉን ነገር ይወስድብሻል። በቃ ማንንም የለኝም ብለሽ እንድትሆኚ ግጥም ከባድ ነው። የእነዚህ ጓደኛ የኔነት መገለጫ የሆኑ ሰዎች ከጎኔ በዛ ሰዓት ላይ አለመኖራቸው ከባድ ነበር። anyway ለመቅደስ ጸጋዬ መልካሙን ሁሉ ወደፊት ያጋጥማት ያለን። ወደ ቀጣዩ ኒውስ የሮፍናን 3 የተሰኘው 3 ሙዚቃ ግጥም እያነጋገረ ነው። ሮፍናን ባሳለፍነው ሳምንት 3 የተሰኘ 3 የተለያየ ሙዚቃ ያለቀቀ ሲሆን ሙዚቃው ትንሽ እንደለመድ ነው የኢትዮጵያ ሙዚቃ አንድ ቃል ይዞ መሯሯጥ ስላልሆነ ይፈልጋል ቆም ያደረጉ የሚናገረውን ቃላቶች ፕሮሰስ የማድረግ ሶ ፕሮሰስ እናድርገው 3 የተሰኘውን ሙዚቃ ለ3 ከፋፍለን። ኦኬ ኦኬ ጋይስ የመጀመሪያው የሮፍናን የሙዚቃ ፓርት ሰውነ ይላል የተሰኘ ሲሆን የሚያጠነጥነውም ስለማንነት ሰው ራሱን ማን ብሎ መጥራት እንደጀመረ ለማሳየት የተሞከረበት ፓርት ነው። ሮፍናንም ብሎ ይጠይቃል የሀገሩን ሰዎች ያገሬ ልጅ ማነኛል ሲሆን ያገሬ ልጅ ማንኛ አልክ ይሁን እያለ ያገሩን ሰዎች ይጠይቃል። ከዛም ደሞ ራሱ ገፋ ብሎ ሄድ ብሎ እኔ ታየኝ ኡነት አለ የታየኝም ኡነት ማንነቴ ሰውነት ብቻ እንደሆነ ጂሰስ ክራይስት ማይክራፎን እንደደቀው የታየው ማንነት ሰውነቱ ብቻ እንደሆነ ይናገራል። anyway ትንሽ ዘፈኑን እንስማው። ዘፈኑ እንደዚህ አይነት ቫይብ ይሰጣል። ሰው ነህላን። ኦኬ ሁለተኛው የዚህ ዘፈን አካል የሆነው ደግሞ ሰው ወይስ አገር የተሰኘ ሲሆን ሙዚቃው የሚጀምረው በጥያቄ ነው። ኢትዮጵያ ጥያቄ ያለኝ ጥያቄው ምንድነው? ከዓለም በፊት ሀገርና ሰው በፈጠረን ፊት የሚበልጠን ማን ነው ይላል የመጀመሪያው ጥያቄ። ክብሩን ወስጄ ለመመለስ ካበቃኝ መልሱ ያው ኦፍ ኮርስ ሰው ነው ከሀገር የቀደመው። ይቀጥልና ሁለተኛው ጥያቄ ደግሞ ከፈጠረን ፊት ከበለጠው ሰው እንዳምላክ ባስብ ስተቱ የት ነው ይላል። እኔ ምንም ስተት አይታየኝም። ከዓለም በፊት ከሀገርና ሰው በፈጠረን ፊት የሚበልጥ ማን ነው ጥያቄ። ኢትዮጵያ በፈጠረን ፊት ከበለጠ ሰው እንዳምላክ ባስብ ስተቱ የት ነው ጥያቄ። ጥያቄ ያለኝ የሶስተኛው እና የመጨረሻው የዚህ የሮፍናን ሙዚቃ ደግሞ ርዕሱ ሰከላ ይላል። አሮን ነው ምን ማለት እንደሆነ ግን ዘፈኑ እና ቫይቡን እንደ ተረዳሁት ከሆነ ኢትስ ላይክ የምንድነው የፉካራ አይነት ቫይብ ያለበት ሙዚቃ ነው ተብሎበታልም። ይቅርታ ትልቅ ነው ሚኒሊክ ዛሬም ንጉስ ነው ያስቀየም ሰልስ ያባተህን አደራ መልስ በዚህ ሙዚቃ ኦፍ ኮርስ ሚም ተሰርቷል። ከዚህ በኋላ ሮፍናንን ማይሆን ነገር ስትናገረው ሚኒሊክ ወርዶ ነው ይመጣል። ሚኒሊክ ዛሬም ንጉስ ነው ሯ አጼ ሚኒሊክ እስከዛሬ ሌላል ሾሙም ማለት ነው። ሚኒሊክ ዛሬም ንጉስ ነው ቄሮ ኢትዮጵያ ጥያቄ ያለኝ ያ anyway በሮፍናን 3 የተሰኘው ሙዚቃ ላይ አስተያየት ካላችሁ again ኮሜንቱ ላይ ጻፉ። የወንጌል ዘማሪ ሶፊያ ሽባባው ስለኔ እንዳታዝኑ አለች። ሶፊያ ሽባባው ዶክመንትስ ይውጣ aka መዝሙር ፕላስ ዘፈን። ሶፊያ ሽባባው የወንጌል ዘማሪ ስትሆን ሄርሜላን ጨምሮም አንበሲ
ሴት የተሰኙ ፊልሞችም ሰርታለች። ቶፊ ከሁለት ሳምንት በፊት በኬፋሾ ቀርባ ስለ ትዳርዋ ከተናገረች በኋላ የተለያየ መልእክት ያደረሳት ቢሆንም ብዙዎቹ እሷ ከነበረችበት ሙድ የተለየ ነገር ያሉ ስለመሰላት ብላ ጽፋለች በፌስቡክ ስለኔ እንዳታዝኑ። ኦፍ ኮርስ አነብላችኋለሁ። ባለፈው በኬፋሾ ላይ ትንሽ ወደ ቡቡ ሆኜ አንባ እርግፍ ሳደርግ የተመለከቱኝ ወንድሞች እህቶች አብረውኝ ሲያለቅሱ ሳይ ማለቀሴ ጸጸተኝ። ኦኬ እውነት ለመናገር ማንም እንዲያለቅስልኝ ሳይሆን ጌታን እንዲያመሰግንልኝ ነው የምፈልገው። አሜን። አሁን ሰዓት ለኔ ማንቀስ እግዚአብሔርን ማማት ነው። ጌታ ያደረገልኝ መልካምና ቸርነቱ መቁጠር ራሱ እጅግ አትሊስት ለኔ አትዘኑ ስለኔ እግዚአብሔርን አመስግኑ የሚል መልእክት ያለው ነው። ነገር ግን ሶፊያ በዚህ ብቻ አላበቃችም። ሶፊያ ሽባባው አዲስ ዩቲዩብ ቻናልም እንደከፈተች ተናግራለች። የመጀመሪያ እንግዳዋም የምትሆነው የኢፌድሪ ሰላም ሚኒስትር ሙፍሪያት እንደምትሆን ተናግራለች። ሶ ማለት እንፈልጋለን በዚህ ቻናል የሶፊያን ሽባባ ሰብስክራይብ አድርጋችሁ ዘፈን ወይ መዝሙር ጥምራት ወይም ፍቺ ኮሜዲ ኦር ትራጀዲ ፊልም ለታዩ ትችላላችሁና ቻናሉን ሰብስክራይብ አድርጉ ማለት እንወዳለን። ይሄ ብቻ አይደለም፣ ዜናችንም እዚህ ጋር የሚያበቃ ይሆናል። ይሄ ዜና ከተመቻቹ ቪዲዮአችንን ቀደም እንዳልኩት ላይክ አድርጉት፣ ሰብስክራይብ አድርጉት። በሚቀጥለው ቪዲዮ በሌላ ዜና እስከምናገኛችሁ ይመቻችሁ።